ኧረ እናት ምን አይነት አስደማሚ ምክር መክሬ እንደላኩት ንገሪያቸው። እኚህ እኮ እንደ ድሃ ጣሪያ ሁሉ ነገራቸው ተበሳስቶ አፎኗል። ዝም ብሎ መንጣጣት እንጂ አይሰሙም እኮ። አዎ እንዲህ ያለው ነገር አልሰማም እኮ። ይሄ ባህላዊ የሆነው ነገር አልሰማም። ዘመናዊውን ካላችሁ እሰማለሁ። ይሄ ድሮ ማዝርና ፋዘር የተጣበሱበትን በእናትህ አልሰማም። ምን አስሬ ባህላዊ ዘመናዊ ይላሉ። ልጁን እኮ ለትዳር እንጂ ለውዝዋዜ አላክ ነው። እንደው ግን ይቅርታ አድርጉልኝና በባዶ ሆድ ስለ መከር አይከብድም። ከምግብ ጥያቄ ሳትወጡ ስለ ጭቅ ጥያቄ ጅንጀና አይደብረም። ምንም አይከብድም። ይህ በሀገራችን የእጅ መታጠብ ቀን፣ የሴቶች ቀን፣ ምናምን ቀን እያሉ ሲያከብሩ መሪ ቃል እንደሚሉት እኛም ይህን ጉዳይ ለማሳካት ምርጥ የሆነ መሪ ቃል አንግበን ይላል። እንደ ተስፍዬ የኔ ጌታ ከመሪ ቃል አንዷን ቀንጨብ አርጋ ቀንጨብ አርጊ። ብንበላም ባንበላም በባዶ ሆዳችን ይትባረክን መዳር ነው ዋናው ዓላማችን። ኦ አም ሶሪ፣ በጣም አዝናለሁ በእውነት። አሁን ያላችሁት መሪ ቃል ነው መራራ ቃል ነው? ይቅርታ አድርጉልኝ። ትዳሩ ይቅርበትና አዳሩን ባማረለት። እሱን ሲመጣ ያዩታል። ምን ይመጣል? የት ይመጣል? ለራሱ እንደምታውቀው ድንጉጥ ነው። ችኳ አጠገብ ደርሶ በላው ብትለው ቤቱ ጠፍቶት የኔ ስሮጥ ነው ያለ። እርሶ በድንጋጤ ቤቱ ጠፍቶ ያውቃል እንዴ? አንቺ እኔን ነው ከይትባረክ ጋር የምታነጻጽሪ? አረ ሉክ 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 ኃይሉ ባላለሁ እንዴ! አረ በናትሽ፣ እኔ ኃይሉ እንኳን ተናግሪያት ጥላዬ ያረፈባት ሴት እኮ ታውቃለህ፣ ከኋላ እየተከተለ ኃይልሻ ኃይልሻ ኃይሉ ኃይሉ ቺክስ አዘባክ። አረ እንዴ! ቤት ጠፍቷት እንዲያሳዩት ይሆናል። አደም አደም አይደስብኝ። አሁን በዚህ ቀልድ ነው አንተ ቼክ ብትጠብሰው? እውነት ልንገር አይደለም፣ እናትም የወላድ አንጀት ሆኖባት እንጂ ጥላ ትሮጥራል። እዚህ ጋር ይሳሳቱ። በመካከላችን ገብተው ጥምረታችንን ለማላላት አይሞክሩ። እኔ ምንም ቢሆን ልጄን ጥዬ አሮጥ። ለካ እናትና ልጅ ተጣምራችሁ ነው ልጁን ያስሮጣችሁ። እንደ አንድ ጥያቄ ልጠይቃችሁ። ጠይቁን። ምንም ሳንሰትት ከልምዳችን እናካፍለታለን። እንደው ስሙን ከናባቱ የቀበሌውን ቤት ቁጥሩ ወረዳ አካባቢውን በወረቀት ጽፋችሁ እንደ ኪሱ ቀታችሁ ለትሆን ምናልባት እሱን አይቶ እንኳ ወደ ቤቱ እንዲመለስ። አይ ወረቀቷን ይጥላል ብለን እልብሱ ላይ አስጠልፈን የላክ ነው። እናንተማ ደግ አድርጋችኋል። ጥሩ ነገር ነው የሰራችሁት እኮ። ግን ፍቅር ያሳብዳል ጨርቅ ያስጥላል ሲባል ሰምቶ ጥልፉን አውልቆ ጥሎልህ እንዳይመጣ ነው እኔ መፈራው።